ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም ፍቅር ጤና ተሆኑ ዘንድ ዞትራ ምኞታችን ነው ለመላዊ ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና በፍቅር አደረሳችሁ ልንል እንወዳለን በዛሬው የመረጃ ሰዓታችን ሁለት አስገራሚ ጉዳዮች ልንነግራቸው ወደናል እንግዲህ የመጀመሪያው ጉዳያችን የሚሆነው ያለድሜ ጋር ጋብቻ ብቻ እንግዲህ በኢትዮጵያ ከዚህ ቀደም በስፋት ይታይ ነበረ ታዲያ እንዲህ በሰለጠነ እንዲህ በዘመነ ዘመን አንድ የ አንድ ዓመት ጎረምሳ የ12 ዓመት ህፃንን በተክሌል ማግባቱ ተሰምቷል ይህ ጉዳይ ታዲያ እጅግ በጣም ብዙ አነጋጋሪ እርሰ ጉዳዮችን ይዞ እየመጣ ይገኛል በሌላ መልኩ ደግሞ እንደዚሁ ከኢትዮጵያ የጋብቻ ስነስርዓት አንጻር ብዙዎቻቸው እንደምታውቁት እንግዲህ ሽምግልና የሚላኩት ወንዶች ናቸው ልጃቸውን ለልጃችን ስጡልን ብለው የሚሉ ሽምግልና የሚቆሙ ወንዶች ናቸው ታዲያ ባልተለመደ መልኩ ልጃችሁን ለልጃችን ጥያቄ ሴቶችን የላከ ዘማሪ ስለመኖሩም ታዲያ ተሰምቷል እነዚህን ጉዳዮች እስከ ፕሮግራማችን ፍጻሜ ድረስ አብራቸውን ከቆያችሁ የምንነግራችሁ ይሆናል አብራቸውን ስለምትቆዩም እጅግ በጣም ከለባ አድርገን እናመሰግናለን ክብረት ይስጠለን ወደ ዋና እርሰ ጉዳያችን ስንመጣ እንግዲህ የ31 ዓመቱ ጎረምሳእና ና የ12 ዓመቱ ህፃን የተክሊል ጋብቻ እጅግ በጣም አነጋጋሪ የሆነ መጥቷል የቤተ ክርስቲያን ህግና ስርዓት ይህንን ይፈቅዳሉ የሚሉ ጥያቄዎች እየተነሱ መጥተዋል ይህ አነጋጋሪ ድርጌታ የተፈጸመው ጎጃም ውስጥ መሆኑ ተሰምቷል ጎጃም ከሙጣ ወጣ ብሎ ግንደ ወይን ተብሎ የሚጠራ አካባቢ ላይ ነው እንግዲህ ነገር እንደተፈጠረ የተሰማው መረጃውን ታዲያ ያወጡት በአጋጣሚ በሌላ ፕሮ ፕሮግራም ስፍራው ላይ በተገኙ የህግ ባለሙያተኞች መሆናቸውም ተሰምቷል ከትናንትና በስቲያ እንግዲህ እስከ ሰሞኑ በተለይ ደግሞ ባሳለፍ ነው ቅዳሜ ጥር 6 ቀን 2015 ዓ.ም የሃይማኖት መምህር የሆነውና ኗሪነቱን በዋናነት አዲስ አበባ ውስጥ ያደረገው ይህ የ31 ዓመት ጎረምሳ ግንደ ወይን ከተማ አስተዳደር ውስጥ በምትገኘው ማርያም ቤተክርስቲያን ውስጥ ካህናት ድጋፍ የሰጡትን የተክሊል ጋብቻ ኗሪነቷን እዚያው ግንደ ወረዳ ካደረገች የ12 ዓመት ህፃን ጋር በአደባባይ በይፋ ጋብቻውን መፈጸሙ ነው እንግዲህ ተሰምቶ ትንሽ እያወዛገበ ያለው የሰው ለእድሜው የቀረቡትን የአዲስ አበባ ቆንጃጅት ለጋብቻ ያልፈለገው ለምንድን ነው እዛስ ድረስ ደግሞ ሄዶ እጅግ በጣም በእድሜ የሚበልጣትን ገና ታዳጊ ከምግብና ከትምህርት በመለስ ምንም ማድረግ የማትችለውን ታዳጊ የመረጠው ለምንድን ነው የሚለው እጅግ በጣም አጠያቂ ጥያቄ እየሆነ መጥቷል ገጠር ወርዶም እድሜያቸው ከፍ ያሉትን ያልመረጠበትስ ምክንያት ምንድን ነው ለምንድን ነው ህፃኒቱን የመረጠው የሚለው ጥያቄ እውነት እያነጋገረ መጥቷል እንግዲህ ግለሰቡ እዚያ ድረስ የወረደው ለምንድን ነው የሚለው ጥያቄ እንግዲህ መልሱን መስጠት የሚችለው ግለሰቡ ራሱ ብቻ ነው ጋብቻውን ሲፈጽም ታዲያ የሁለቱም ቤተሰቦች ሃይማኖት አባቶች በተገኙበት መሆኑ ደግሞ ነገሩን እንቆቅልሽ አድርጎታል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ይህንን ያለድሜ ጋብቻ እንደማትፈቅድ ይታወቃል ለየትኛው በየትኛውም የሀገሪቱ ህግ ይህ ጋብቻ ወንጀል መሆኑ ይታወቃል እንግዲህ በይፋ ያላቻ ጋብቻ ሙሉ ለሙሉ በተለይ ደግሞ ብዙ ጊዜ ያላቻ ጋብቻ ነው ተብሎ የሚጠራው ህጉ ከ18 ዓመት በታች ለጋብቻ እንደማይፈቅድ ነው ባለሙያተኞች እየተናገሩ የሚገኙት ለመሆኑ በቁርባን የተፈጸመውን የተክሊል ጋብቻ ቤተ ክርስቲያኒቱ ውስጥ እንዴት ታይዋለች የሚለው ደግሞ ሌላ ጥያቄ ሆኖ እየተከተለ ይገኛል የአካባቢው የህግ አካላት እንዴት ይህንን ጋብቻ የተው እንዳላዩ አለፉት ጉዳዩ እስከ ብቻ ሳይሆን ከህፃናት መብት አንጻርስ እንዴት ይታያል ለምን አካባቢው ላይ ያሉ ባለስልጣናትስ ይህንን ጉዳይ ዝም ብለው ችላ ብለው አለፉት የሚለው ጥያቄ አሁንም አልተፈታም ይህ ጋብቻ ታዲያ የእውነት ጸንቶ ይቀጥላል ወይንስ ደግሞ ምንድነው ነው እጣፍንታው በተለይ የዚች 12 ዓመት ህፃ ልጅ እጣፍንታ ምንድነው ነው የሚለው ጉዳይ አሁንም እያጠያየቀ መጥቷል እንግዲህ በአጋጣሚ ሰርጋቸው ላይ የተገኙት እነዚህ ህግ ባለሙያተኞች ፎቶ አንስተው ይህንን ነገር በማህበራዊ ድረገጽ ባያሰራጩት ኖሮ እንግዲህ ህች ልጅ ከ በት በላይ የሚበልጣትን ሰው አግብታ ትኖራለች ማለት ነው እንግዲህ ወደ ሌላኛው እርሰ ጉዳያችን ደግሞ ስንመለስ እጅግ አነጋጋሪ የሆነው ነገር ዘማሪ አቤኔዘር ፍቅሩ ወደ ፍቅረኛው ቤተሰቦች ልጃችሁን ለልጃችን ብለው እንዲጠይቁ ባልተለመደ መልኩ በሀገራችን እንግዲህ የተለመደ ሁላችሁም እንደምታቁት ወንድ ሽማግሌዎች ናቸው የሚላኩት ነገር ግን ዘማሪ አቤኔዘር ሴቶችን መላኩ ማህበራዊ ሚዲያ ላይ መነጋገሪያ ሆኗል በዘልማድ ወደ ሴቷ ቤተሰብ የሚላኩት ወንዶች መሆናቸውን እናውቃለን ለጋብቻ የልጃቸውን ለልጃችን ጥያቄ በወንዶች ከመዘወተሩን ባሻገር ወንዶችን ብቻ በሚወክለው ሽምግልና በሚለው መጠሪያ ነው እንግዲህ የሚታወቀው ዘማሪ ቤኔዘር ግን ዘልማዱን በመስበር ሴቶችን መላኩን አነጋጋሪ ጉዳይ ሆነው አባታዊ ስርዓት በተጫናት ሀገር ሴቶችን ልጃችሁን ለልጃችን ጥያቄ መላካቸውን በማድነቅ አስተያየቶቻቸውን በማህበራዊ ሚዲያ ያጋሩ እጅግ በጣም ብዙ ናቸው ወንድ ጋ ብቻ ጠያቄ የሴት ቤተሰብም ፈቃጅ ተደርጎ መወሰዱ በራሱ የማይዋጠላቸው ደግሞ ልፍ ሲልም ልጃችሁ ለልጃችን ማንም ቢላ ብዛም ለውጥ እንደሌለውም ሲከራከሩም ተስተውሏል የዘማሪያ ቤኔዘር ፍቅረኛ ቤተሰቦች ቤት የተላኩት ሴቶች ደግሞ ጥበብ ለብሰው የተነሱት ፎቶ በማህበራዊ ሚዲያ ላይ በስፋት ተሰራጭቶ መነጋገር የሆኗል ዘማሪ ያቤኔ በተለይ ደግሞ ከቢቢሲ አማርኛ ጋር ባደረገው ቆይታ ፍቅረኛው ቤተሰቦች ተቀብለውኛል እሺ ብለውኛል በማለት ነው ዘማሪያ ቤኔዘር እንደሚለው ከሆነ ደግሞ ሴቶችን ወደ ፍቅረኛው ቤት ለመላክ እንዳሰበ ለመጀመሪያ ጊዜ እየተናገረው ለአባቱ ነበረ እናቶችን ልልክ አስያ ያለው ምን ትላለ ስለው እጅግ በጣም ነው ደስ ያለው ሲል ያስታውሳል ይህንንም ሀሳቡን አባቱ ያጸኑለታል ለእናቶች ክብር እንዲኖርህ አድርገን እንዳሳደግንህ ነው ያሳይኸኝ ሲሉ እንዳሞገሱትም ተናግሯል አይዞ ቤተሰቦቼ በጣም ነው ደስ ያላቸው በጥሩ ሁኔታ እንዳሳድግህ ለሴት ክብር እንዲኖርህ አድርገን እንዳሳደግንህ አሳይተህናል ብለው ነው የፈቀዱልኝ ሲል አክሏል የፍቅረኛውን ቤተሰቦች ሴቶች እንደሚልክ አስቀድሞ እንደነገረ ለቢቢሲ የገለጸው ይህ ዘማሪ መጀመሪያ ስላሰበው የሽምግልና ጥያቄ የእሷን ቤተሰብ መጠየቁንም አልሸሸግም እነሱም ቢሆኑ ሴቶችን መላክ ከባህልም ከሃይማኖትም አንጻር ነውር የሚያደርገው ነገር የለም ሴቶች ኩራቶቻችን እንጂ የሚያሳፍሩ ስላልሆኑ አምኝበት ልክ ያለው ሲል ተናግሯል ቤተሰቦቿ በጣም ነው ደስ ያላቸውም ሲል ያክላል ታዲያ ቤኔዘር ሴቶችን ለሽምግልና ወደ ፍቅረኛው ቤት የጋብቻ ጥያቄውን አስይዞ ሲልካቸው የነበረውን ሁኔታ ከልማዱ ወጣ ያለ ስለሆነ ማስረዳት ነበረብኝ በማለት ነው የገለጸው ስለዚህም ሀሳቡን ለሽምግልና ለመረጣቸው ሴቶች ለእናንተ ፍቅርና አክብሮት ስላለኝ እናንተን ብልክ አታሳፍሩኝም የእሷን ቤተሰቦች ደስ ነው የሚለን አክብሮት ነው የሚሰማን ስላሉ እባካቸውን ሄዱልኝ በማለት ነበር ጥያቄውን ያቀረበው እነሱም ሀሳቡን ተቀብለው ለአቤን የዘረጮኛ ቤተሰብ ልጃቸውን ለልጃችን ስጡ የሚለውን ጥያቄ ይዘው በደስታ ነበር ያቀኑት ጥር ሰባት ቀን 2015 ዓ ም ወደ ቤተሰብ ቤት ወደ ፍቅረኛው ቤተሰቦች ቤት ለሽምግልና የተላኩት እናቶችም የተደረገላቸው አቀባበልና መስተንግዶ በጣም ደስ እንዳሰኛቸውና ይሁን ጥያቄያቸውንም ተቀብለናል በማለት ቀልጠፍ ያለ ያላመላለሰ ምላሽ ይዘው ተመልሰዋል የፍቅረኛው ቤት ከሄዱና ጥያቄውን ካቀረቡ በኋላ ደግሞ የፍቅረኛው ቤተሰቦች እናቶችን ማስቆም በጣም ነው የሚከብደው ቆመው እባካችሁ እያሉ ልጃችሁ ለልጃችን የሚሆናትን ልጅ ነው ይዘን የመጣ ነው ሲሉ ጥያቄ ሲያቀርቡ በራሱ የሚሆናትን ልጅ ነው ይዘን የመጣ ነው ሲሉ ጥያቄ ራሱ ማብዛት እጅግ በጣም ከባድ ነው እንዳሉ ማክሏል ሴቶችን በሽምግልና በመላኩ የጋብቻ ጥያቄው እንደሰመረለት ሲገልጽም ሴቶችን መላክ ቆንጆ ጥበብ ነው እውነቱን ለመናገር እናቶች ቆመው እየጠየቁ እየለመኑ እምቢ ማለትና መግፋት ረጅም ሰዓት እነሱን ማጉላላት በጣም ከባድ ነው ስለዚህ እነሱን መላክ እጅግ በጣም ጉዳዩን ያቀለዋል በማለት ያክላል በፍቅረኛው በኩል ደግሞ ለቀረበው ጥያቄ ምላሽ ለመስጠት ሴቶችና ወንዶችም የቤተሰቡ አባላት እንደተገኙና በስነ ስርዓቱም ላይ ደስተኞች ሆነው እንደታዩም ሳይገልጽ አላልፍም ወንዶች ቢላኩ በሴቷ ቤተሰብ ተቀባይነት ያገኛሉ የሚለው እንዲሁም ሴቶችን መላክ ያልተለመደና የሴቷን ቤተሰብ መናቅ ነው በሚል አመለካከት ሳቢያ ወንዶችን የመላክ ልምድ ዘማሪ አቤኔዘር ለውጦታል ማለት ይቻላል እሱም ቢሆን ለዘመናት ከነበረው ልማድ በተቃራኒ የተለየ ትርጉም መስጠት ስላለብኝና እናቶች ክብር ስለሚገባቸው ሴቶችን ሽምግልና መላኩ ክብር እንዲሰማውና በእጩኛው ቤተሰቦችም ዘንድ ተቀባይነት እንዳገኘለት ከቢቢሲ ጋር ባደረገው ቆይታ ተናግሯል የቤኔዘር ወደ ጩኛው ቤት ለጋብቻ ጥያቄ ሴቶችን መላኩ በማህበራዊ መገናኛ መድረኮች ላይ ሰፊ መነጋገሪ ያርሱ ነው እንዲቀርብ ሆኖለታል በርካቶች ከነበረው ልማድ በተለየ ሁኔታ ወደ ሴቷ ቤት ሴቶችን መላክ መምረጡን በማድነቅ ታላቅ አርያነት እንደሆነ በመግለጽ ሲደግፉት ከተለመደው አካሄድ የወጣ ነው በሚል የተቸተም ነበሩ ከዚህ ባሻገርም ሽምግልና የሚለው ስያሜ የወንዶችን ሚና ብቻ የሚያሳይ ነው በሚል በቃሉ ላይ የተለያዩ ሀሳቦች ሲንሸራሸሩ ጥያቄዎች ሲነሱም ተስተውሏል ነገር ግን በርካቶች ካቤነዘር ደፋር እርምጃ ባሻገር ሴቶቹ ጥያቄውን በመቀበላቸው እንዲሁም የጮኛ ቤተሰቦች እንግዶቻቸውን በወጉ ተቀብለው ሴትነታቸውን ሳይነቁ ወግነው ልማድ ነው አንቀበልም ሳይሉ በማስተናገዳቸው ሁሉም አድናቆት እንደሚገባቸውም አቤነዘር ሳይገልጽ አላለፈም የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ይህንን መረጃ ልናደርሳችሁ ወደንና ፈቅደን ነው አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን በሌላ ጊዜ በሌላ መሰናዶ እስክንገናኝ በያላችሁበት ቸር ሰንብቱ ለመለዊ ክርስትና እምነት ተከታዮች በሙሉ መልካም የጥምቀት ባህል እንዲሆንላችሁ አሁንም ደግመን ተመኘን ክብረት ስጥልን የኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡ ነው እናመሰግናለን